እናት ሀገር ለሰፊው ህዝብ የቆሙ ልጆቿን ደጋግማ ትጠራለች ኦሆ አሄ ሚያዚያ 1966 በኢትዮጵያ አብዮታዊ ንቅናቄ ማግስት የተጠነሰሰ ሐሳብ ነበር። ሽሬ ዘምቻለሁ እና እንዴት ነበር? ወል አሁን እኛም ህብረተሰቡን ለውጣለን የሚል ድሮም ምሎ ኤሌመንተሪ ስኩልም ይያለን ሃይ ስኩልም ይያለን እንዳሁን እንዳይመስልሽ እና ነባለን በጣም እኔ አሁን 8ኛ ክፍል ምናምን ይያለሁ በጣም ትልልቅ መጻፍቶች ነበር ማነበው ከአንድ ሺህ ገጽ ምናምን ያላችሁ መጻፍቶች ሁሉ እና ነባለን ይሄ ትምህርቶቹ መጻፍቶች ለኛ ምንም ማለት አይደለም እነሱ ያራዘሙ አንድ ሰሚስተር ስለሚያራዝሟቸው ነው እንጂ እኛ በሳምንት ውስጥ ምን ጨርሳቸው ሰዎች አይነት ነበር ስለዚህ ይሄ የእድገት በህብረት ለውጥ ሲመጣ እኛ ህብረት ሰውን ለውጣለን ብለን ነው የተነሳ ነው ማይቲ ዘሚት ፈረሃ ቢመገብሬቱሃ ፕሮፌሰር መስፍን ወልደ ማርያም የሐሳቡ አቅራቢ ነበሩ ዋና አላማውን በድርቅ የተጎዱ አካባቢዎችን ለመርዳትና መልሶ ለማቋቋም በሚል ለውጥ መጣ አብዮታዊ ለውጥ ከመጣ በኋላ ግን ሶሻሊዝም ነው መመሪያው የደርግ መመሪያችን ሶሻሊዝም ነው አለ ሶሻሊዝም ለማስተማር ግን ህብረተሰቡን ማስተማር ማንቃት ማደራጀት ያስፈልጋል በዚህ መሰረት የዩኒቨርሲቲ ከዩኒቨርሲቲ ጀምሮ ከ10ኛ ክፍል ከ11ኛ ክፍል እኛ ትንሽ ከ11ኛ ክፍል ጀምሮ እስከ ዩኒቨርሲቲ ያሉት ተማሪዎች እንዲሄዱ ተወሰነ የድገስ በህብረት የውቀትና የሥራ ዘመቻ ባዋጅ ቁጥር 11/1967 ህዳር 16 ይፋ ከመደረጉ አስቀድሞ ናሴ 27 ብሎም ጳጉሜ 5 ዝርዝር ማብራሪያዎች ሲቀርቡበት የነበረ ነው። ታዲያ መጀመሪያ ላይ አንግቦት የተነሳው ሐሳብ በድርቅ የተጎዱትን ማቋቋም የሚለው ይሁን እንጂ ቀስ በቀስ መልኩን እየቀየረ መጥቶ የጊዜውን ፖለቲካ መዘወሪያ አንድ መድረክ እንዲሆን መደረጉን ክፍሉ ታደሰ በያ ትውልድ ቅጽ አንድ መጽሐፍ ላይ ጠቅሶት እናገኛለን። ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽ ለወገን አንቺን የሰዋሽ ታሪክ ነው ቤዛ ነው ለትውልድ የተውሽው አሸወይና ማለቴ ለዘማቿቴ ታሳስ 12 ዘመቻው በይፋ ከመጀመሩ አንድ ቀን ቀደም ብሎ ታሳስ 11 1967 ላይ ህብረተሰባዊነትን ለማስፈን አዋጅ መታወጁ አንዱ ማሳያ ሆኖ የሚቀርብ ነው። በኢትዮጵያ የታወጀው የህብረተሰባዊነት ርዕዮተ ዓለም ወይም የፖለቲካ የኢኮኖሚና የሶሻል መመሪያ የተራማጅ ምሁራንና ተማሪዎችን የጭቁኑን መለዮ ለባሽ የሰፊውን አፈርገፊ ገበሬና ወዛደር ምኞት አላማና ግብ አቅፎ የሚይዝ መሆኑ ለማንም አስተዋይ ህብረተሰባዊ ዜጋ ፍጹም ግልጽ ነው። በተራማጅ ምሁርና ተማሪ በጭቁን መለዮ ለባሽና በሰፊው የኢትዮጵያ ህዝብ ፍላጎትና አላማ ላይ የተመሰረተ መመሪያ የታለመውን ግብ ሁሉ እንደሚመታና በድል ላይ ድልን እየተቀዳጀ እንደሚሄድ ጥርጥር የለውም። ኢትዮጵያ ትቅደም፣ ህብረተሰባዊነት ይለምልም። ጥቅምት 8 1967 የእድገት በህብረት የውቀትና የሥራ ዘመቻ አጠቃላይ ዓላማው በዝርዝር ሲቀርብ ከተነሱት ነጥቦች መካከል አንዱና ዋነኛው የኢትዮጵያ ትቅደምን ዓላማ በገጠሪቱ ኢትዮጵያ ማዳረስ የሚል ሲሆን ማህይምነትን ማጥፋት፣ የእርሻ ልማትንና የጤና አገልግሎትን መከወን፣ ብሔራዊ ቅርስን መንከባከብ፣ የአርሶ አደሩን ሁኔታ መረጃ መሰብሰብ የሚሉ ዓላማዎች ነበሩት። ጠቅላይ መምሪያው መቀመጫውን በአሁኑ አዲስ አበባ ዩኒቨርሲቲ 5 ኪሎ ሳይንስና ቴክኖሎጂ
ትምርት ቤት በማድረግ ከተቋቋመ በኋላ ሻለቃ ኪሮስ አለማየሁን የዘመቻው ጠቅላይ መሪ ዳዊት ወልደ ጊዮርጊስን ደግሞ ምክትል በማድረግ ወደ ስራ ገብተዋል። በአወቃቀር ሂደቱ ዘመቻውን በስምንት ዋና ዋና መምሪያዎች በማደራጀት ስራውን ወደ መሬት ለማውረድ እንዲቻል ደግሞ ሀገሪቱን በጥቅሉ በስድስት ቀጠናና በ56 አውራጃ በመክፈል እያንዳንዳቸውም 100 ዘማች በያዙ 505 ንዑስ ቀጠናዎች እንዲዋቀር የተደረገበት ነበር። ገበሬው እንዲያውቅ ተራው የተቀማው ፊውዳል የወሰደበት የነበረውን የጭሰኛ ኑሮ ላይ ያለውን አሁን ይሄ መንግስት የተካበት ፖሊሲ ይሄ መሆኑን መሬት የሱ መሆኑን መብቱን እንዲያውቅ ባለመሬቶች ጋር የተላቀቀና ነፃ የሆነ መሆኑን እንዲያውቅ ማነቃቃት፣ ማደራጀት፣ ለውጡን እንዲደግፍ ማድረግ የሚያስችል ዘመቻ ነበርና ተማሪዎቹ ይህንን በሚመለከት ከገበሬው ጋር ኑሮውን ኖረው ምግቡን በልተው ውሃውን ጠጥተው አብረው እያሉ እየሰሩ የተሻለ የእርሻ ቴክኒክን በማሳየት የተሻለ በረትና የላሞ እርባታን በማሳየት በየሜዳው ላይ ከፍተኛ ለውጥ እንዲያመጣ ንቃተ ህሊናው ከፍ እንዲል ብዙ አስተዋጽኦ አድርገዋል። አብዮቱንም አስፍቶ በሀገር አቀፍ ደረጃ ሰዎች እንዲያውቁት ምን እየተካሄደ እንደሆነ ከየትኛው ወደ የትኛው አቅጣጫ እየመጣ መሆኑ እንዲያውቅ አድርገዋል። ይሄ ትልቅ ነገር ነው። እኔ ሰርቻለሁ። መቼም አንደኛ ወደ ገጠር እየሄድኩኝ መሰረተ ትምህርት አስተምራለሁ። እንደገና ደግሞ ከሰዎቹም ጋር ጥሩ ግንኙነት ነበረኝ። ኢንፎርሜሽን በመማር ከነሱም በመማር እኔም የማውቀውን በማስተማር ጥሩ ግንኙነት ነበረኝ ከአካባቢው ሰዎች ጋር። የአካባቢው ሰዎች ደግሞ ሽሬ ነበረ ሸመማ የሚባል ቦታ። ሰዎቹም እጅግ በጣም ጥሩ ናቸው። አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘ ናችሁ፣ በሳቅ በፈገግታ እንቀበላችሁ። አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘ ጃል ሜዳ ላይ ታህሳስ 12 1967 ዘማቾችና ቤተሰቦቻቸው በተገኙበት በይፋ የሽኝት መርሃ ግብር ሲከናወን ሊቀመንበሩ መንግስቱ ኃይለማርያምና ተፈሪ በንቲ እንዲሁም ሌሎች የመንግስት ባለስልጣናት በተገኙበት መርሃ ግብሩ ተከናውኗል። መሪዎቹም ዘማቾቹን በቅርበት እየተመለከቱ ባሉበት ቅጽበት ከሰልፍ ውስጥ መንጌ መንጌ የሚል የድጋፍ ድምጽ መሰማቱን ተከትሎ ሊቀመንበሩ በከፍተኛ ስሜት ጥርሶቻቸው እየሳቁ አይኖቻቸው ያነቡ ነበር ይሉናል ጋሽ ገስ ተጫኔ በነበር መጽሐፋቸው። በጣም ፍላጎታችን በጣም ከፍተኛ ነበረ። መንግስቱ ኃይለማርያምን በሐከላችን ገብቶ የተሰናበት ነው። እጅግ በጣም ደስ በሚል ሁኔታ ነበረ። ከዛ በኋላ ነው አሁን ዘመቻው አንደኛ ዘመቻው በተፈለገ ፍጥነት ተማሪዎቹ ሊሰማሩ አልቻሉ። ተማሪዎቹ በተፈለገው ፍጥነት ሊሰማሩ ባለመቻላቸው የአውቶቡሱ የቦታው ገጥ እንትን ምንድነው እኛ የሚቀበለን ወረዳ ቤት መስራት አለባቸው፣ መጠለያ መስራት አለባቸው፣ አውቶቡሱም ያን ያክል መሆን አለበት፣ ምግብ ዝግጅቱም ኦል ሶርትስ ኦፍ እንትኖች ነበሩ። ስለዚህ በተፈለገው ፍጥነት ሊሄድ አልቻለም። በተፈለገው ፍጥነት ባለመሄዱ ምክንያት ደግሞ ለተለያዩ የፖለቲካ አመለካከቶች መዳረግ ወይም የነዚህ የፖለቲካ አመለካከቶች የፖለቲካ ድርጅቶቹ የሚያሰራጩት ፕሮፓጋንዳ ብዙዎቹ ተማሪዎች ወደ እድገት በህብረት ዘመቻ እንዳይዘምቱ እንቅፋት ሆነ። ተማሪዎች ከፊል ፊውዳልና ከፊል ከበርቴ የሆነው ስርዓት ለብዙ ዓመታት በጭቁኖቹ የኢትዮጵያ ህዝቦች ላይ
ያስከተለውን መቆርቆዝና ያደረሰውን በደልና ጭቆና በአደባባይ አጋልጠዋል። ህዝቡ ከተኛበት እንዲነቃ የቅስቀሳ ትግላቸውን በየጊዜው አፋፍመዋል። የካቲቱ ህዝባዊ ንቅናቄ ሲጋጋልም እንደ ጦር ይፈሩ የነበሩትን የጭቁን ህዝቦች መፈክሮችን ከሰፊው ህዝብ ጋር አስተዋውቀዋል። ህዝባዊው ንቅናቄ በበዝባዦችና በተበዝባዦች መካከል የሚደረግ ትግልና አሮጌው ስርዓት የወለደው የማይታረቅ ቅራኔ ውጤት እንጂ ተራ የሆነ የሰዎች ግጭት ያለ መሆኑን በልዩ ልዩ አጋጣሚ ጠቁመዋል። የለውጡን መነሻና መድረሻ ባለፈው ስርዓት ሲበዘበዝና ሲጨቆን ሰብአዊ ክብሩ ተገፎ ሲዋረድ ለኖረው አርሶ አደርና ላባደር ለማድረስና በጎኑ ከቆመው መለዮ ለባሽና ተራማጅ ኃይሎች ጋር በመተባበር የሚያነቁት የሚያስተምሩት አለሁልህ የሚሉትና የመደብ ጠላቶቹን የሚያንበረክኩለት ተማሪዎች መሆናቸው ስለታመነበት የእድገት በህብረት የውቀትና የሥራ ዘመቻ ሐሳብ ተጸነሰ። እንዶ በርሶ ግምገማ ማለት ነው በጊዜ የነበረው ድባ ምን ነበር? ሁለት አይነት አመለካከት ነው ያለው። አንደኛው ህብረተሰቡ ገብተን እንለውጣለን የሚል ነው። ሁለተኛው ደግሞ የእድገት በህብረት መሄድ ህብረተሰቡ መግባት የህብረተሰቡን ኢኮኖሚያዊ ማህበራዊና ፖለቲካዊ አመለካከት አይለውጠውም የሚል ደግሞ አመለካከት የነበራቸው አሉ። በኔ እይታ በአጠቃላይ የእድገት በህብረት ዘመቻው ቀናነት ያለው ነው። ሀገሪቱ ወደ ሶሻሊዝም መጣለች። የመንግስት ፖሊሲ አይዲዮሎጂው ተለውጧል። ይህንን ወደ መሬት ማውረድ የሚያስፈልገው ያን የፊውዳል ሲስተም ደርግ መጥቶ ከሻረው በኋላ ስርዓተ መንግስቱ ከተለወጠ በኋላ ያንን ታች ለማድረስ የእድገት በህብረት ዘመቻው ነው ንቃቱን ያመጣው ለአርሶ አደሩ ለገበሬው። ስለዚህ እንደ ኢህአፓ አይነቶቹ ዘመቻውን አይፈልጉት። እንደ መኢሶን ያሉት ደግሞ በእኛ እንደ መኢሶን አቤታዊ ሰደድ ይጫት ምናምን የሚባሉ ደግሞ የኛ አባላት ሆናችሁ ብትሰሩ የበለጠ ህብረተሰቡን በሶሻሊዝም ልታነጹት ትችላላችሁ የሚል ነበር። ሁሉም ወደ ራሱ ነው። አሁን እንደኔ አይነቶቹ ደግሞ የፓርቲ አባል ሳይሆኑ የፓርቲ ደጋፊ ሳይሆኑ መስራት ይቻላል የሚል አመለካከት ነበራቸው። ለማንኛውም በዚህ ሁሉ ትርምስ ማለት ይቻላል ማዕበል የፖለቲካ ማዕበል ይቻላል ስንዋኝ ግማሾቻችን ስንወርድ ስንነሳ እድገት በህብረት ዘመቻው ተቋረጠ ከአንድ ዓመት በኋላ። ኔጌቲቭ እንትኑ ደግሞ ምንድን ነው? በእኔ እይታ ያየሁት ምንድን ነው? ከዚያ በፊት በነበረው የፊውዳል ስርዓት ወጣቱ በጣም ተጠብቆ ቤተሰብ በተለይ ሴት ልጆች ከቤታቸው አይወጡም፣ ከፍተኛ ቁጥጥር አለ፣ የተጠበቁ ናቸው። ብዙ ነገር አንድ ወንድ ወጣትና አንዲት ሴት ለመተዋወቅም ለመቀራረብም ፍቅር ለመግለጥም የሚቻልበት መንገድ በጣም አስቸጋሪ፣ በጣም የተጠበቀ ነበረ። ይሄ ዘመቻው በሚመጣ ጊዜ ግን ወጣቱ በአንድ ሜዳ አብሮ እንዲተያይ እንዲገናኝ በነፃነት እንዲመላለስ የሚፈቅድ ሁኔታ ፈጠረ። ወጣቱ በጣም ልቅ ሆነ። ከዚያ የተነሳ በሰፈሩበት ቦታ ነፃነቱ ያለ አግባብ የተጠቀሙበት ይኖራሉ። ወጣቱ ኦፕን ሆነ። ከዛ በአት ሴም ታይም ወላጆቻቸው ደግሞ ልጆቹን የመቆጣጠር ኃይላቸው እየደከመ የተወረሱት ንብረት የተወረሱት ያጡት ሹመት ያጡት ክብር እያሳሰባቸው እነሱ በሌላ ነገር በተጠመዱ ጊዜ ወጣቱ ደግሞ እንደ መቆጣጠር የሚያስችልም እንትኑ ፈቃዱም አልነበራቸውም። በራሳቸው ነገር ተይዘው ስለነበረ እንደፈለገ እንዲሆን እና ልቅ እንዲሆን አድርጎታል ወጣቱ። የመጀመሪያ ዙር የእድገት በህብረት ዘማቾች ወደ ሲዳሞና ሰሜን ጎንደር ነበር የተላኩት። የእድገት በህብረት የእውቀትና የስራ ዘመቻ መነሻውን መልካም በማድረግ ብዙ አንድነትና ህብረትን ብሎም ንቃትን የፈጠረ መሆኑ የማይካድ ቢሆንም የፖለቲካው መዘወሪያ እንዲሆን ሆኖ መቅረቡና ጠላፊዎችም ጭምር በመኖራቸው ምክንያት የመሬት ላራሹን ሀሳብ ሰበብ በማድረግ ብዙ ዘማቾችን ሲጨርሱ እርሱን ሽሽት የመጡትን ደግሞ ደርግ የኢህአፓ ጀሌ በማለት ለስቃይና ለሞት መዳረጉ ትልቅ የታሪክ ጠባሳ ሆኖ ሲታወስ ይኖራል።
አንድ እሱ ነው። ሁለተኛ ደግሞ እነዚህ አንደርግራውንድ ይሄዱ የነበሩት እንደ ኢሃፓ ያሉት እንደ ማይሶን ያሉትም ወጣቱን ለመመልመል ለማደራጀት ከፍተኛ አስተዋጽኦ አድርጎላቸዋል። ምክንያቱም በየሰፈሩበት ሜዳ መደራጀት ይቻል ነበር። በተለይ ኢሃፓ ሴል ለመዘርጋት ወጣቱን ለመመልመል ለማደራጀት የተጠቀመበት መስክ ቢኖር የእድገት በህብረት ዘመቻ። ወጣቱ በእድገት በህብረት ዘመቻ ከወጣ በኋላ ነፃ ወጣት ነው የሆነ። አይቶ በማያውቀው ነፃነት ውስጥ ነው የገባው። ከወላጅ ቁጥጥር ውጪ ነው፣ ራሱን በራሱ ነው የሚቆጣጠረው። እና በዚያ ውስጥ የፖለቲካው እንቅስቃሴም ስለነበረ የተለያዩ ፓርቲዎች ደግሞ ጀምረው ስለነበረ እንቅስቃሴያቸውን ሊያስፋፉ ሊያደራጁ የቻሉበት መስክ አንዱም እድገት በህብረት ዘመቻ ነበረ። ስለዚህ አሁን መንግስት፣ የደርግ መንግስት ከተቀናቃኞቹ ጋር የሚያካሄደው ዘመቻ አለ። በሌላ በኩል ደግሞ እኛ ደግሞ እንሄዳለን ወይስ አንሄድም የሚል ቅስቀሳ የማካሄድ ነበረ። በተለይም ኢሃፓ በጣም ጠንካራ ሆኖ ስለነበረ ብዙዎቹን ወጣቶች ወደሱ በመሳብ ወደ እድገት በህብረት እንዳይሄዱ አድርጓል። እና ስለዚህ እንደዛ ነበር። ኤኒዌይ እኛ እንግዲህ ለመስራት ሞክረናል። በሚዛን ስናየው ፖዚቲቭ ነገሩ ምንድን ነው? እንትን ውስጥ የነበረውን አሁን ነፃነትን አግኝታል፣ አሁን ይሄ ነው የሚሻለ፣ እንዲህ ማረስ ትችላለ፣ እንዲህ መሆን ትችላለ ብለው ስለ መብቱ ንቃት የሰጠው የእድገት በህብረት ዘመቻ ላይ የተሰራው ስራ ነው። መንግስትንም ጠቅሟል። በጊዜው የነበረውን ደርግንም አይዲዮሎጂውን በማስፋት በኩል ከፍተኛ አስተዋጽኦ አድርጓል ብዬ ነው ማምነው። ስንፍና የትረፍና ያሻምረፍት እንገስጊስ ወደፊት ለእድገት በህብረት ለእድገት በህብረት ሀገር የምታድግ በስራ ነውና ለእድገት እንታለቅ ይቅርብን ስንፍና ይቅርብን ስንፍና